there. Subscribe to my channel. And also press this bell icon. Selam selam, iyi Samit YouTube channel takdirdeşin ditinatçı. Neden aranın güzel meskin? And video jellaçı madı çallı. Ahun video ye anaconda wem Jupyter notebook file için wem kod için. Indet wede PDF download adırken. Indet single file mask emmet inçilallan. Yemin o masajı ahun ye. Rani tedarge file no. Zimu lu kodu. Auto kutu mındallan anna. ይሄንን እንዳለ ወደ PDF ፎርም ዳውንሎድ አድርገን እንዴት አድርገን እናስቀምጣለን ነው እና የሚያስቸግረው ሁኔታ ስለዚህ እንዴት አድርገን እንደምናስቀምጥ ሙሉ ስቴፖቹን አሳያችኋለሁ ተከታተሉ አንድ ባንድ ማለት ነው መጀመሪያ ሁለት ሶፍትዌሮች አሉ እነሱን ዳውንሎድ እናደርጋለን የመጀመሪያው pandas doc pandas ይባላል doc pandas Google'le engebalen. Pandoc. En software dolar var gitti bakın bundan. Pandoc mi bal? Ye Python kodu no. Yuhana kondan da mitavuk. Ye Jupyter notebook ile yalla file. Burada dokumenti ile makayeno. ይህንን ሶፍትዌር ዳውንሎድ እናደርጋለን ይሄው ዳውንሎድ ለቴስት ኢንስታለር ፎር ዊንዶውስ 64 ቢት ይላል እኔ ኦልሬዲ ዳውንሎድ ያደረኩት አለ ላሳያችሁ እዚህ ሶፍትዌር ውስጥ ነው ዙም አውት ላደርገው እንዲታያችሁ ፓንዳ ይሄው ታያችኋል ብዬ ተስፋ አደርጋለሁ ይሄ ማለት ነው ፓንዳክ 2.14 ቨርዥን ነው ዘን ይሄን ዳውንሎድ እናደርጋለን የመጀመሪያው ነው በሁለተኛ ደረጃ አሁንም ምንድነው ዳውንሎድ እናደርጋው latex software አለች እቺንንም ዳውንሎድ እናደርጋታለን ይሄን ለስክሪፕት አጥሙኝም latex for windows 10 ብለን ዳውንሎድ እናደርጋለን እዚህ እናደርጋለን ከዚህ ጋር ከሚመጣልን የትኛው እናወርዳለን መስራት እዚህ getting me.txt ሚላለ ይሄው txt for windows ለwindows installation txt latex system for windows ሚላለ ይሄን 64 bit operating system እንደ 32 ከሆነ 32 ማውረድ ተበቀቀቻለሁ እኔ እንደቀጣዩ 64 ነው ስለዚህ 64 ነው ማውረድ ማለት ነው ይሄን ዳውንሎድ ማድረግ ተበቀቀኛ በተመሳሳይ ይሄንንም ዳውንሎድ ያደረኩት አለ ስለዚህ ድጋሚ ዳውንሎድ ማድረግ አይጠበቅብኝም ማለት ነው ወይት ነበረ እዚህ ጋር ነው መሰለኝ ኦኬ አይ ዞን አለው ቤዚክ ሶፋ ሚክ ቴክስት 64 ቢት ትላለች ይኸው ላቴክስ ማለት ነው ይህንን ሶፍትዌር ሁለቱንም ኢንስቶል እናደርጋለን ለአጋጣሚ እኔ አለኝ አካሄድ ነው የማሳያችሁ እናንተ ተጭኑታላችሁ የግድ የኔ ኦልሬዲ ስላለ አቋርጠዋለሁ ይኸው ሪሙቭ አድርገው እያሌ ነው ኦልሬዲ ኦር ሪፔር አድርገው እያሌ ነው እኔ ላጥፈው እናንተ ኔክስት ኔክስት ብላችሁ እንደ ሌሎች ሶፍትዌሮች ይኸው ኢንስቶል አድርጋችሁ ትጨርሳላችሁ ማለት ነው ላቴክሱንም በተመሳሳይ ራን አዝ አድሚኒስትሬተር ትላላችሁ ራይት ክሊክ አድርጋችሁ ዜን ትንሽ ጠብቀው ይኸው ቼክ ያደርጋል ሲስተሙ የምን እንትን እንደሆነ ኢንስታል ኤኒ ሃው ሚሊዮን ክሊክ ታደርጉታላችሁ እዚህ ጋር ምናል ዩን ቱ አላው ዚስ አፕ ፍሮም አን ኖን ፐብሊሸር ቱ ሜክ ቼንጅ ቱ ዩር ዲቫይስ ይላል የማይክሮሶፍት ስቶር ላይ አፕ ስቶር ስላልወረድኩት እዚህ ጋር ሶፍትዌር ስናወርድ አይጠይቀንም ማይክሮሶፍት ስቶር ላይ የዊንዶውስ ፕሮዳክቶች የሚቀመጡበት ነው ግን ሌላ ጉግል ላይ ሰርች አድርጉ ሶፍትዌር ስንጭን ሁሌም እንደዚህ እንደማስጠንቀቂያ ነገር ፐብሊሸሩ አናውን ነው እና ፈቃደኛን አይደለም የሚል ጥያቄ ይጠይቀናል ማለት ነው እሱን እርግጠኛ እንሆናለን አክሴፕት እንለዋለን ኔክስት እንለዋለን ይሄንን የምንመርጠው ፎር ዚስ ዩዘርስ ኦንሊ ፎር ኦል ዩዘርስ ይላል ሁለት ዩዘር ካለ
ሁለቱን ማድረግ ይቻላል። አንድ ካለ አንድ ማድረግ ይቻላል። ኔክስት ብታላችሁ ኦል ሲል ትቀጥላላችሁ። እኔ እዚህ ጋር ላቆመው ምክንያቱም ኦልሬዲ ጭኘዋለሁ ማለት ነው። ስታርት ሲላይ ላቆመው ነው ምክንያቱም ጭኘዋለሁ ኦልሬዲ ቀድሜ። እናንተ ኔክስት ኔክስት ብላችሁ ትጨርሳላችሁ ማለት ነው። በጣም ጥሩ። ሶፍትዌሮቹን ከጫናችሁ በኋላ አሁን ወደዚህ ነው የምንመጣው። ይህንን ፋይል ምን ታደርጉታላችሁ? ሴቭ አስ ታደርጋላችሁ። ፋይል እንደሌለው ዶክመንት ፋይል ትገባላችሁ። ሴቭ አስ ይላል። ዜና እዚህ ጋር ዴስቲኔሽናችሁን ታስቀምጣላችሁ። ለምሳሌ እኔ አሁን ዳውንሎድስ ዳውንሎድስ ስላለው ስላሽ አድርጌ ፋይል ኔሙ ዳውንሎድስ፣ ይሄ ፎልደር ኔም ነው ፋይል ኔሙ ወይም የዚህ ጁፒተር ኖትቡክ ፋይል ኔሙ። አፍተር ኢት ኮድ ይችላል ሲንስ አንደርስኮር ኮድ አልኩት። ሴ ብለዋለሁ። ኤክስቴንሽን ራሱ ጨምሮ የሚ አንቤክቴ ዋይል ሴቪንግ ፋይል ዳውንሎድ ዳውንሎድ ስነት ይችን ዳውንሎድ ስነ የዊንዶውስ ኤክስቴንሽን ይቺ ማለት ነች። ላሳያችሁ ፎልደሬ ማለት ይቺ ነች። ይቺ ዳውንሎድስ ካፒታልም ስሞል ማድረግ ትችላላችሁ። እኔ ኮፒ አድርጌ ለመምጣት ለማንኛውም ነገር እንደዚህ ያደረግኳት አሁን ሴብ ስለው ሴብ ያደርግልኛ ነው ማለት ነው። በቃ ሴብ አድርጎልኛል። አሁን ልሂድ እዚህ ጋ ልሂድና ዚስ ፒሲ ዳውንሎድስ ፍሮም ዚስ አይ ዳውንሎድ ዚስ ፋይልስ ቱ ታይምስ ቢፎር ዘ ታይም አይ ሾው ዩ አውሎድ ዳውንሎድ ፈርስት ታይም ዚስ ኢዝ ሰከንድ ታይም ሶ አርትራይትስ አንደርስኮር ኮድ ዶት IPYNB የፓይተን የጁፒተር ኖትቡክ ፋይል ኤክስቴንሽን ነው። ምክንያቱ እዚህ ውስጥ ፒዲኤፍ የለም። እኔ የምፈልገው ወደ ፒዲኤፍ እንዲቀየርልኝ ነው። ስለዚህ ይህንን ፒዲኤፍ ፋይል እንዴት አድርጌ ነው መቀየር የምችለው የሚለውን ነገር አሁን ላሳያችሁ ነው። እዚህ ጋር ትመጡና ጀስት ራይት ሴ ኦኬ። በዛው ነው የምንቀጥለው። በሲኤምዲ ላይ ባጭር ለማሳየት ሞክሬ ነበር። ከኦፕሬቲንግ ሲስተሙ ትንሽ ችግር አለ በመሰለኝ። አዚቲ ዝም ብዬ የዘው ፒዲኤፉ ላይ ያሳያቸዋለሁ ማለት ነው። ወይም አፕሊኬሽኑ ላይ ጁፒተር ኖትቡክ ፋይሉ እዚህ ነው ያለ። ይሄንን እዚህ ጋር እንመጣና ቅድም ዳውንሎድ አድርገን ኢንስቶል ያደረግናቸው ሶፍትዌሮች አሉ። ፒዲኤፍ ቪያ ላቴክስ የቷ መሰለቻችሁ? ይቺ ሶፍትዌር ማለት ነች። ቴክስት ማይኬቲኤክስ የላቴክስ ኤክስ ፎልደሯ ነች ፋይል ነው። ስለዚህ ላቴክስ ዶት ፒዲኤፍ ቪያ ፒዲኤፍ ክፈትልኝ። ይሄ በቴክስት ፎርም ነው፣ ላቴክስ በቴክስት ሲጋ ግን ፒዲኤፉ ቪያ ላቴክስ በሚለው ይሆናል ማለት ነው። ስለዚህ ይህን ክሊክ አደርገዋለሁ፣ አውቶማቲካሊ ወደ ፒዲኤፍ ይቀይርልኛል ማለት ነው። ይሄንን ኮድ ይሄን ኮድ አውትፑቱንም እንዳለ ይሄ ይሄን የምታዩትን ኢሜጆቹ ምናምን ዲስፕላይ የሆኑት አዝ ኢት ኢዝ በፒዲኤፍ መልክ ዳውንሎድ ይሆናል። እንጠብቅ ብሎ እያደረገ ነው። አንጠብቀው ትንሽ ኮምፒውተር ቢዚ ሆኗል መሰለኝ። ቶሎ ቶሎ ሪስፖንድ እያደረገ አይደለም። ኤኒዌይስ ቢ ፔሸንት ሎድ እያደረገ ነው። ሎድ አድርጎ ሲጨርስ ይህንን ራሱ ሴቭ አድርገኝ ብሎ ይመጣልኛል። ያን ሴቭ የሆነ ልጅ ከፍተው ቀጥታ ይዞኝ ይሄዳል ማለት ነው፣ ወደ ፒዲኤፉ ማለት ነው። ጉድ፣ በጣም ጥሩ። ያው አርተስኮ ዶት ፒዲኤፍ ብሎ መጣልኝ። ዲ ውስጥ ቲሲስ ውስጥ እዚህ ጋር ነው ቅድም ያልኳቸው አርቲስ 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 ሴቭ ላድርገው። ሻው ኢንፎልደር ፎልደር ውስጥ ስገባ የታለ የታለ አርተሬት ው ው ለይቶታል። አርተሬት ስኮር ዶት ፒዲኤፍ ይላል። ዳብል ክሊክ ላደርገው በዚህ ጋ ይክፈትልኝ። ሎድ እያደረገ ነው። በቃ ይህን ይመስላል ማለት ነው። ዙም ላርግላችሁ። ያው አርተሬት ስኮር ኦገስት 11 21 ይሆን ማለት ያው አሁን ነው እንትን ያልኩት እኔ የቀየርኩት ኦገስት 11 21 ይሆን አሁን ነው የቀየርኩት። ይህን ይመስላል ኮዳችን። ይህንን በፒዲኤፍ መልክ አመጣሁት ማለት ነው። ኮፒ አድርጎ ወስዶ ራን ማድረግ ይቻላል። ሌላ ቦታ ላይ ፔስት አድርጎ መጠቀም ይቻላል።
ደስ የሚለው ነገር አውትፑቶቹ ታች እንዳሉ እንዲቀመጡ ነው፣ ወይም አውትፑቶቹ ናቸው እነዚህ። እዚህ ጋም ስትመጡ ይሄ እነዚህ አውትፑቶቹ ናቸው፣ እዚህ ጋ የነበሩት ማለት ነው። እነዚህ ጋ እነዚህ እነዚህ ወይም ሻው የሚለውን ክሊክ ስናደርገው አሁን ኤረር አለ። ሙሉ ራን መደረግ ስላለበት ነው። ኤኒዌይስ ይህን ይመስላል። ይህም ኤራን ተደርጎ የመጣ ኮድ ነው። እነዚህ እነዚህ ይህን ይመስላል ማለት ነው። ስለዚህ ጁፒተር ኖትቡክ ፋይል አይ ዋይ ጄ ኤን ቢ ፋይሎችን ወደ ፒዲኤፍ ለመቀየር አሁን ባሳያችሁ ስቴፕ መጠቀም ትችላላችሁ። ስለምትከታተሉኝ አመሰግናችኋለሁ። ቴንክ ዩ። ላይክ ሸር አድርጉት። Thank you.